የማንኛውንም ሰው መረጃ በቀላሉ ለማወቅ ከፈለጋችሁ ማለት ነው ምንም አይነት አፕሊኬሽን አያስፈልጋችሁም። ዛሬውኑ እንዴት አድርጋችሁ በስልካችሁ ጎግል ክሮም ወይም ብራውዘር ማወቅ እንደምትችሉ አሳያችኋለሁ። ሰላም ጤና ይስጥልኝ ውድና የተከበራችሁ የዜዶ ቴክ ቻናል ቤተሰቦች፣ ሰላም ነው? ሁሉ ሰላም? ሰሞኑን እንግዲህ ጠፍቻለሁ። ትንሽ እንግዲህ ፈተና ላይ ስለነበርኩኝ ቪዲዮ ሰርቼ አላቅም ማለት ነው። በዚህ አጋጣሚ ትንሽ ሰብስክራይበርም ቪውም ስላነሰ ይህንን ቪዲዮ በመጀመሪያ ላይክ በማድረግ ጀምሩ ማለት ነው። ዛሬ እጅግ በጣም ምርጥና ወሳኝ የሆነ መረጃን ይዤላችሁ የመጣሁትኝ እንዴት አድርጋችሁ የማንኛውንም ሰው ፕሮፋይል በቀላሉ ማወቅ የምችሉበትን ምንም አይነት አፕሊኬሽን ሳትጭኑ ማወቅ የምችሉበትን መንገድ ነው ማሳያችሁ ማለት ነው። አሁን ቀጥታ ወደ ቪዲዮ እንገባለን። ማንኛውም ኢንተርኔት የምትጠቀሙበትን ብሮዘር በመጀመሪያ ከስልካችሁ ላይ ትከፍታላችሁ ማለት ነው። ብዙ ጊዜ ሪኮመንድ ማድረጋችሁ ክሮም በጣም ፈጣንና ፍሌክሲብል የሆነ ብራውዘር ነው። ስለዚህ ሞሮፍ እሱን ብትጠቀሙ ሪኮመንድ አደርጋችኋለሁ ለስልካችሁ ማለት ነው፣ ለኮምፒውተርም እንደዛው በተመሳሳይ። ስለዚህ ዛሬ እንግዲህ አንድ ሰርች የምናደርገው ዌብሳይት ምን ይባላል ማለት ነው። እዚህ ጋር እንደምትመለከቱት ፌስ አይዲ ይባላል ማለት ነው። ፌስ ቼክ አይዲ ይባላል። ይሄ አፕሊኬሽን ይሄ ዌብሳይት የሚያደርግላችሁ ነገር ምንድን ነው? በቀላሉ የፈለጋችሁትን ሰው ፎቶውን በመጠቀም ወይም ፎቶውን በማስገባት ማለት ነው፣ ይሄ አፕሊኬሽን የዛን ሰው ሙሉ ፕሮፋይል ያመጣላችኋል ማለት ነው። እዚህ ጋር እንደምትመለከቱት አሁን ወደ ዌብሳይቱ ገብቻለሁ ማለት ነው። ዌብሳይቱ ላይ ከገባው በኋላ እዚህ ጋር ቀስቱን እንደምታዩት አሁን የዛን መረጃውን የምትፈልጉትን ሰው ፎቶ እዚህ ጋር ታስገባላችሁ። እዚህ ጋር ብሮዝ ብላችሁ አንድ ጊዜ ከስልካችሁ ጋለሪ ላይ ማለት ነው ያንን ፎቶ ትመርጣላችሁ ማለት ነው። ስለዚህ ስለዛ ሰው ሙሉ ፕሮፋይል ወይም የተለያዩ ምስሎችን በተለያየ ምስል ከፈለጋችሁ ያወጣላችኋል ማለት ነው። ስለዚህ እዚህ ጋር እንደምትመለከቱት አሁን ቀጥታ ወደ ጋለሪ ገብቻለሁ። ወደ ጋለሪ ከገባችሁ በኋላ የፈለጋችሁትን ሰው መረጃ ፎቶግራፉን እዚህ ጋር እዚህ ዌብሳይት ላይ የምታስገቡለት ማለት ነው። ስለዚህም እንደምትመለከቱት ማለት ነው አሁን አንድ ፎቶ መርጬለታለሁ ማለት ነው። ከጋለሪ ላይ እዚህ ጋር በምትመለከቱት መልኩ ፎቶ ከመረጥኩኝ በኋላ ከላይ ያው ሴሌክት ለዋለሁ ማለት ነው። ሴሌክት አድርጋችሁ የምትፈልጉትን ሰው ፎቶ ይኸው እዚህ ጋር እንደምትመለከቱት አሁን አስገባሁኝ ማለት ነው። ይህንን ፎቶ ካስገባሁኝ በኋላ ከስር እንደምትመለከቱት ሰርች ኢንተርኔት ባይ ፌዝ ይላል ማለት ነው። ያ ማለት ባስገባችሁት ምስል ስለዚህ ሰው መረጃ ሰርች አድርጎ እንዲያወጣላችሁ ነው። እዚህ ጋር ሰው መሆናችሁን ወይም ሰርች እያደረጋችሁ ያላችሁት ሰው መሆኑን ለማረጋገጥ እችን ፐዝል እዚች ጋር እንደምትመለከቱት ታመሳስሉታላችሁ። ወሰድ ታደረጉና ከዛ በኋላ እዚህ ጋር እንደምትመለከቱት ራይት ያደርጋል። አሁን ምን እያደረገ ነው ማለት ነው? ስላስገባችሁት ሰው ፎቶ ሰርች እያደረገ ነው ማለት ነው። ይሄ ሰው በተለያየ መልኩ የተለያዩ ሶሻል ሚዲያዎችን የሚጠቀም ከሆነ ያ ማለት ኢንስታግራም፣ ፌስቡክ፣ የተለያዩ ነገሮችን የሚጠቀም ከሆነ ይህንን ፎቶ ኢሚዲየትሊ እንደምትመለከቱት አሁን ሰርች አድርጎ እያመጣልን ነው ማለት ነው። ስለዚህ እዚህ ጋር እንደምትመለከቱት ፐርሰንት ያመጣላችኋል። ይህንን ፐርሰንት እስኪጨርስ ድረስ የተወሰነ ትታገሳላችሁ ማለት ነው። እንደ ኢንተርኔት ፍጥነታችሁ ደግሞ ቶሎ ሰርች አድርጎ እያመጣዋል። አሁን እንደምትመለከቱት ሙሉ ለሙሉ ማለት ነው ይህንን ሰርች አድርጎ አመጣልኝ። እዚህ ጋር እንደምትመለከቱት ታዋቂውን የባቢ ዩቲዩበር ነው እዚህ ጋር ሰርች ያደረግኩትኝ ፎቶውን አስገብቼ ማለት ነው። በዚህ አጋጣሚ የምነግራችሁ ይሄ ዌብሳይት ምንድን ነው፣ ያ ሰርች የምታደርጉት ሰው ወይም ፎቶ ያስገባችሁት ሰው በብዛት ቢያንስ ሚኒመም ሁለት ወይም ሶስት ሶሻል ሚዲያዎች ላይ ፎቶ ወይም የተለያዩ ነገሮች ላይ ሊሰራ የሚገባው ሰው የግድ ሊሆን ይገባል ማለት ነው። ነገር ግን ምንም አይነት እንትን ላይ የሌለ ሰው ወይም ሶሻል ነገር ላይ የማይሳተፍን ሰው በብዛት ሰርች አድርጎ አያመጣላችሁ ማለት ነው። ስለዚህ ስለዛ ሰው ስለ ቲክቶከሩ፣ ስለ ኢንስታግራሙ ኤቭሪ ነገር መረጃ ከፈለጋችሁ ማለት ነው በዚህ ዌብሳይት አማካኝነት ሰርች አድርጋችሁ መረጃ ማግኘት ትችላላችሁ። ይመቻችሁ። ለዛሬ ይዤ የመጣሁትኝ የቴክኖሎጂ መረጃ እንግዲህ ይሄንን ነው የሚመስለው ነው ማለት ነው። አይ ሆፕ እንደወደዳችሁ ተስፋ አደርጋለሁ። ለሚቀጥለው አሪፍ ቪዲዮ እስክዘጋጅ ደግሞ ይህንን ቪዲዮ ላይክ አድርጋችሁ ማለፋችሁን እንዲሁም አዲስ ከሆናችሁ ሰብስክራይብ ማድረጋችሁን አትርሱ ማለት ነው። ይመቻችሁ። በቀጣይ ቪዲዮ እስክንገናኝ ባይ ባይ።